በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ዘርፍ አስተባባሪና የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባብዲ በሰጡት መግለጫ ስድስተኛው ሀገራዊ ምርጫ በደቡብ ክልል በሰላም መጠናቀቁን አንስተዋል። ምርጫው በሰላም እንዲጠናቀቅ የጸጥታ አካላት ሚናቸው የጎላ ስለመሆኑም ነው ያነሱት። ምርጫው ሰላማዊ በሆነ መንገድ እንዲጠናቀቅ አስተዋጽኦ ያበረከቱ በርካታ አካላት አሉ። ካበረከቱት አስተዋጽኦ አኳያ በክልሉ ሰላምና ጸጥታ ቢሮና በህዝቡ ስም ምስጋና ላቀርብ ፈልጋለሁ። በክልላችን በሁሉም አካባቢዎች ያሉ ሚሊሻዎች፣ መደበኛ ፖሊስ አካላት፣ የክልሉ ልዩ ኃይል ፖሊስ አካላት፣ እያገዙን ያሉ የፌዴራል ፖሊስ አካላት፣ በሁሉም አካባቢዎች እያገዙን ያሉ የሀገር መከላከያ ሰራዊት አባላት አሉ። እነዚህ አካላት አጠቃላይ የአካባቢ ደህንነትን በመጠበቅ የምርጫ ጣቢያዎችና ቁሳቁሶችን በመጠበቅ የምርጫ አስፈጻሚ ታዛቢዎች ተንቀሳቅሶ የሚሰሩ የፖለቲካ ፓርቲዎች ተወዳዳሪዎች ጨምሮ በነጻነት እንዲንቀሳቀሱ ደህንነታቸውንም በመጠበቅ ጭምር ታይቶ በማይታወቅ መንገድ ያለ አንድ ኮሽታ ምርጫው እንዲጠናቀቅ እጅግ በጣም የሚገርም ተጋድሎ ፈጽመዋል። በክልላችን ህዝቦች ስም ለእነዚህ የጸጥታ አካላት ከልብ የመነጨ ምስጋና ላቀርብ ፈልጋለሁ። የፖለቲካ ፓርቲዎች በፉክክርና በውድድር ሂደት ሚዛን በመጠበቅ ላበረከቱት ድርሻ ምስጋና ይገባቸዋል ያሉት ኃላፊው፣ የክልሉ ህዝብም ለምርጫው ስኬታማነት ላበረከተው አስተዋጽኦ ምስጋና ይገባቸዋልም ነው ያሉት። የፖለቲካ ፓርቲዎችም ቢሆን ዘንድሮ ያካሄድነውን ምርጫ ሰላማዊ ሆኖ እንዲጠናቀቅ ከጸጥታ አካላት ጎን ሆኖ በፉክክርና በውድድር መካከል ሚዛን በመጠበቅ የተሳካ ምርጫ እንዲሆን ትልቅ አስተዋጽኦ አበርክተዋል። የተፎካካሪ ፓርቲ ተወካዮችና አካባቢ ውስጥ ሲንቀሳቀሱ የነበሩት ላበረከቱት አስተዋጽኦ በተመሳሳይ በጸጥታ ተቋሙ ስም ምስጋና ላቀርብ ፈልጋለሁ። ምርጫው በሰላም በተጠናቀቀበት ማግስትም ህጋዊ ባልሆነ መልኩ የተንቀሳቀሱ ያሉት አካላት አሉ ያሉት አቶ አለማየሁ፣ በተወሰኑ አካባቢዎችም አገልግሎት ሰጪ በሆኑ ተቋማት ላይ ጉዳት የማድረስ ምልክቶች መታየታቸውን አንስተዋል። በዋነኝነትም በኢትዮ ቴሌኮምና በኤሌክትሪክ አገልግሎት ላይ ጉዳት ስለማድረሳቸውም አንስተዋል። ህዝቡም በእንደዚህ አይነት ተግባራት ላይ የተሰማሩ አካላትን ለህግ አሳልፎ እንዲሰጥም ጥሪ አቅርቧል። ህዝቡም በአግባቡ አክብሮ የህዝቡን ድምፅና ህዝቡ የሰጠውን ድምፅ ውሳኔውን በአግባቡ አክብሮ ዘላቂ የሆነ አገር ውስጥ መረጋጋት እንዳይፈጠር የሚፈልጉ ኃይሎች ኦልሬዲ አገር ለማፍረስ ከሚንቀሳቀሱት ጋር ከመሰለፍ ያለፈ ምንም አይነት ፋይዳ ይኖራል ተብሎ አይገመትም። ከዚህ አኳያ በተወሰኑ አካባቢዎች የሚታዩ ችግሮች አሉ። ህገወጥ እንቅስቃሴዎች የማድረግ በተለይም አገልግሎት የሚሰጡ የትላልቅ መንግስት ተቋማት አካባቢ፣ ቴሌ አካባቢ ስርቆቶችን ለመፈጸም መብራት ኃይል አካባቢ፣ ኤልፋ አካባቢ የተወሰኑ ወንጀሎችን ለመስራት የመንቀሳቀስ አገልግሎት ሰጪ የሆኑ በርካታ ተቋማት፣ የውሃ ተቋማት፣ የተለያዩ አገልግሎት የሚሰጡ የመንግስት ተቋማት አካባቢ አንደኛው ወላይታ አካባቢ ነው። ወላይታ አካባቢ የቴሌ መስመሮችን ለመቁረጥ ሙከራ ተደርጓል። ይሄ ተቋሙ ለጸጥታ ተቋሙ አቅርቧል። በፍጥነት መታረም አለበት ብለን በተደራጀ መንገድ የጸጥታ ተቋሙ ይሄን እያረመ ነው ያለው። ገመዱን መቁረጥ አንዳንድ አካባቢዎች ጋር አሁን አላባ ጋር ቀደም ሲል ከምርጫ በፊትም በምርጫ ሊጀመር አንድ ቀን ሲቀረው እንደዚሁ በተመሳሳይ የቴሌ ካሜራዎችን ጨምሮ ለመስረቅ ሙከራ ተደርጓል። እነዚህ ጉዳዮች አጠቃላይ የህዝብ የልማት ጥያቄን የሚያደናቅፉ እንጂ የሚያጠናክሩ ስላልሆኑ በፍጥነት መታረም አለበት የሚል አቅጣጫ አስቀምጠን እየሰራን ያለው ተጠናክሮ የሚቀጥል ነው የሚሆነው። በዚህ መንገድ የሚቀለበስ የትኛውም ጉዳይ ስለማይኖር ማለት ነው። ይህን እየሰራን ነው። እነዚህ አካባቢዎች ላይ እነዚህ ምልክቶች አሉ። ሌሎች ጋም የተለያዩ ጥቃቅን የሆኑ ፍላጎቶች ስላሉ በፍጥነት እንዲታረሙ አቅጣጫ ተቀምጧል። የስፋት ባይኖረውም ምልክቶች አሉ። የልማትና የሰላም ግንባታ ስራዎች ተጠናክሮ ይቀጥላልን ብለዋል አቶ አለማየሁ ባውዲ። ሀገራችንና ህዝባችን በትዕግስትና በተረጋጋ መንገድ አሳልፎት የነበረው ምርጫ
ወዳልተፈለገም ለመውሰድ የሚደረግ እንቅስቃሴ በመሆኑ የጸጥታ ተቋማችንም በተለይ ምርጫውን እንደዚህ ያሻገረው መላው ህዝባችን እንደዚህ አይነት አጥፊ ድርጊት ውስጥ የሚሰማሩ ኃይሎችን በተገቢው መንገድ አጋልጦ በመስጠት ከጸጥታ ተቋማችን ጎን ሆኖ የህግ የበላይነት እንዲከበር ማድረግ አለበት።